من جزي ما يرساو لفتي لاني عرقون ودي بزام رو بزام رو ولتاو بزام بزام رو بزام رو ولتاو بزام من جزي ما يرساو لفتي لاني عرقون ودي بزام رو بزام رو ولتاو بزام بزام رو بزام رو ولتاو بزام ما نولت على بيت بلتا كفار قهين جيتا ميا كبر تسمع بيس نفر كوني ما موتين نفر كوني جل ما ورصوتي واتين منوريتا كتني أتموت بيوت نوراني كسما سلاسلو
አመስግነን ዘምረን ማንጠግበው ብዙ የተደረገልን ሃሌሉያ አርሳው በሞትና በደማ አርሳው አንድ እርምጃ ሲቀርበት አርሳው በቃ ሰጠላን ተሆነ አረሳው በመንፈሴ ሰላም ተፈነ አረሳው በሞትና በደማ አረሳው አንድ እርምጃ ሲቀርበት አረሳው በቃ ሰጠላን ተሆነ አረሳው Men alle bjælde så vundu, en er jeg hodene. Men alle vi kan sælge så vundu, en er ikke maskote. Men alle bjælde så vundu, en er jeg hodene. Men alle vi kan sælge så vundu, en er ikke maskote. Det er ኢየሱስ ይገባ ከመቴ አማርዩ በጅም ሸባስቲ ለዩነው ሰላሜ ለዩነው ረፍቴ ንጉሱ ሲገባ ሰከነ ለዩነው ለዩነው ሰላሜ ለዩነው ለዩነው ሰላሜ እን ሰላሜ ከመሰሲ Yisma ya marnu zamane ya marne onegei eche pape ashnonna grum sanaw asgermonya bageta itagerme lem ndezi bet eche pape ashnonya denk sraw asdenkonya ተባረከለ እኔማ ተባረከለ የባረከኝ ኢየሱስን አመልከዋለሁ ተባረከለ እኔማ ተባረከለ ያከበረኝ ኢየሱስን አከብረዋለሁ ያማረነው ዘመኔ ያማረነው ነገይ ትንቢት ነው ተናገሩ ከባርጋቸው ያማረው ዘመኔ ያማረው ነገይ ያማረው ዘመኔ ያማረው ነገይ ኢየሱስን ይጀማ እናገራለሁ እንዲብዬ
سلام كدوسان بغزيابير سلام تا سلام لا تشوالو اندمنا تشو بغزيابير يتباركيون يغزيابيرن بيت مسرات بيتن بغزيابير اج ماسرات نو بميل موتو سراويتو اندمتايوت انغدي زاري لسرا يتنقساقس انا يالو بتام بميغر منفسنا بميغر باشن هي يتمارا ابرو سراتنيا نو يغزيابير بيت يسو بيت سا يغزيابير بيت نو بلو مامن ييچاله تولد نو نا يي بروجكتاچن انغدي بكرمتو مغنيات بزنابو مغنيات تنش غاب بلو نبر اون دمو هي بروجكت منقساقس جمروال باجر غزي وست هينا داراشنا بيرو سرتن ود سفتي سفرا እንደሞ እግዚአብሔርን ለማምለክ እየተዘጋጀን ያለነው እንግዲህ ይሄ ቤት ብዙዎች ከጨለማ ወደሚደነቅ ብርሃን የሚመጡበት ብዙዎች ካጋንንት ስራት የሚፈቱበት ብዙዎች የክርስቶስን መልክ የሚመስሉበት ደቀ መዝሙር የሚሆኑበት የእግዚአብሔር ቤት ነው። በዚህ የእግዚአብሔር ቤት ላይ እጄን ማስቀመጥ ፈልጋለሁ። እንደነሱ በጉልበቴ አካፋ ይዤ አፈር ዝቄ ማድረግ ባልችል በገንዘቤ ደግሞ ያገለግላል የምትሉ ሰዎች ይሄን ቤት እንድትደግፉ ጥሬን አደርግላችኋለሁ። በውጭ ሀገር ያላችሁ ዲያስፖራዎች ይሄን ቤት ሰርቶ ማፈር የለም። በኔ ቤት ላይ የምታደርጉትን ራሳዘ አመጸኛ አምላክ አይደለም ያለ እግዚአብሔር ብድራታችሁን ይከፍላችኋል። ይሄንን ቪዲዮ የምትመለከቱ ቅዱሳኑላችሁ ባላችሁ ነገር በእግዚአብሔር ቤት ላይ ጆቻችሁን እንድታበረቱ በዚህ አጋጣሚ ላሳስባችሁ ወዳለሁ። የእግዚአብሔር ቤት ይሰራል። ይሄንን ቤት መስራት የምትፈልጉ በፋይናንስ ፕሮቫይድ ማድረግ የምትፈልጉ ሲሚንቶ፣ ጠጠር፣ አሸዋ ያንዳንዱ ያስፈልጋል የምትሉ ያንዳንዱ አካውንታችን ዩቲዩብ ላይ አለ። ይሰራል፣ ሰርቶም ያሳያል። ይሄ የሰራነው ጊዜ አዳራሽ ቀቦን እንግዲህ ድንኳን ሰርተን ወንበሮቹም ውጪ ደርድረናል። አሁን አዳራሽ ቀቦናል። ስለዚህ ይሄን አዳራሽ ቶሎ ሰርተን ወደሚቀጥለው ነገር መሄድ አለብን። ይሄን ስራ ቶሎ ቶሎ መስራታችን በጣም አስፈላጊ ነው። ምክንያቱም በሚቀጥለው ዝናብ ሲመጣ ሰው ድንኳን ውስጥ ሊሆን አይችልም፣ ፀሐይም ስላለ። ስለዚህ ቶሎ ቶሎ አዳራሻችንን ሰርተን ከዚህ ድንኳን ወጥተን በሚቀጥለው አዳራሽ ላይ ማምለክ ስላለብን አሁንም እጆቻችሁን እንድታበረቱ በጌታ ፍቅር ጠይቃችኋለሁ። ከአዳራሹ ባሻገር ደግሞ እዚህ ጋር ትውልዳችን ሻይ እንዲጠጣ ኬኮች አሉ፣ የተለያዩ ምግቦች አሉ። እዚህ ጋር ካፌ ሰርተናል፣ ጊዜያዊ ካፌ። ምክንያቱም የቀን ፕሮግራም አለን፣ ጻናቶች ይመጣሉ። የውድ ፕሮግራማችን ትንሽ ረዘም ስለሚል ካፌም እዚህ ጋር አለ። እግዚአብሔር የተባረከ ይሁን። ይህ ሰራዊት የእግዚአብሔርን ቤት እየሰራ ነው። የእግዚአብሔርን ቤት መስራት ማለት ደግሞ
የራስን ቤት በእግዚአብሔር እጅ ማሰራት ነው። ሁላችንም እጃችንን ወደዚህ ወደ እግዚአብሔር ቤት መዘርጋት ይሁንልን። ማንኛውም ዲያስፖራዎች እግዚአብሔርን የምታመልኩ በውጭ ሀገር ሆናችሁ አንድ ሰው 100 ዶላር ቢሰጠን፣ አንድ ሰው 100 ዩሮ፣ አንድ ሰው 100 ፓውንድ ቢሰጠን ያዳራሽ ባጭር ጊዜ ውስጥ ማለቅ ይችላል። ይሄ 47 ሚሊዮን ብር ፕሮጀክት ስለሆነ ሁላችንም በጉልበታችን በገንዘባችን ሼር እንድናደርገው እጃችንን በዚህ ስራ ላይ እንድናበረታ ጥሬን አደርጋለሁ። ይሄን ቤት በመስራታችሁ በገንዘባችሁ ይሄን ቤት በመስራታችሁ በጉልበታችሁ አምላኬ የናንተን ቤት ይስራ የናንተን ጉልበት ይሙላ ብዬ ባርኪያችኋለሁ። ይሰራል፣ ሰርቶም ያሳያል። አሜን።